ስጥልን የለቱ ኖሮቹ ዘንላችሁ ቀርበናል ኮሮቹ ጋር መሰረት ተካልነኝ አብራችሁን ቆዩ በአሜሪካ ቦይንግ 737 ማክስ 8 አውሮፕላን ባጋጠመው እክል ምክንያት በድንገት ለማረፍ ተገደደ በአሜሪካ ፍሎሪዳ በረራ ላይ የነበረ ቦይንግ 737 ማክስ 8 አውሮፕላን ባጋጠመው እክል ምክንያት በድንገት ለማረፍ ተገደደ ባለቤትነቱ የሳውዝ ዌስት የሆነው ቦይንግ 737 በድንገት ለማረፍ የተገደደው የሞተር እክል ስላጋጠመው ነው ተብሏል አውሮፕላኑ አሜሪካን ጨምሮ በመላው ዓለም እንዳይበር መታገዱ የሚታወስ ሲሆን በዚህ ምክንያት ተጓዦችን ያለመያዙ ተነግሯል የሳውዝ ዌስት ኩባንያ እንዳስታወቀው ከሆነ እግዱን ተከትሎ አውሮፕላኑ ካሊፎርኒያ ወደሚገኘው ማቆያ ማዕከሉ ለማኖር እያበረረ እንደነበር ገልጸዋል መጋቢት መጀመሪያ ላይ ከአዲስ አበባ ወደ ናይሮቢ ሲበር የነበረው የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ 8 አውሮፕላን 157 ሰዎችን ይዞ መከስከሱ የቅርብ ጊዜ ትዝታ ነው እንዲሁም ጥቅምት አጋማሽ ላይ በተመሳሳይ የላይን አየር መንገድ ንብረት የሆነው ቦይንግ 737 አውሮፕላን 189 ሰዎችን አሳፍሮ በኢንዶኔዥያ መከስከሱ ይታወሳል ሁለቱም ቦይንግ 737 ማክስ 8 አውሮፕላኖች በተመሳሳይ ከተነሱ ከጥቂት ደቂቃዎች በኋላ ነበር በገጠማቸው የሶፍትዌር ችግር ምክንያት አደጋው የደረሰባቸው ሆኖም ከሰዓታት በፊት ፍሎሪዳ በድንገት ያረፈው አውሮፕላን የሞተር እክል እንጂ የሶፍትዌር ችግር እንዳላጋጠመው የሀገሪቱ አቪሽን መስሪያ ቤት አስታውቋል መንግስት ቦታ አዘጋጅቶ መስጠት አለመቻሉ ህገወጥ ግንባታ እንዲስፋፋ አድርጓል ተባለ ፕላንን መሰረት ባደረገ ዘመናዊ አመሰራረቷ ትታወቅ ለነበረችው ድሬዳዋ የታሪክ ምስክር ሆነው ከቆዩት ነባር መንደሮች ውጭ ያሉት መዳረሻዎች በሙሉ ያንን የቀደመ አሻራ አይገልጹትም ምክንያቱ ደግሞ ከከተማዋ መግቢያ ጀምሮ መስፋፊያ በሆኑና በዙሪያውያ ባሉ ለአሰፋፈር ምቹ እስካልሆኑ ተራራማ ቦታዎች በህገወጥ መንገድ ለአመታት ሲገነቡ ዛሬን የዘለቁ ሰፈራዎች መልክ ማሳጣታቸው ነው የአስተዳደሩ መሬት ልማት ቢሮ ኃላፊ ዶክተር ደራራ ሁቃ ዛሬ ላይ ጫፍ ደርሷል ባሉት ህገወጥነት የተገነባ ግንባታ እስከ 20 ሺህ ሲገመት ለችግሩ መባባስ ዋነኛ ካላቸው ምክንያቶች ደግሞ መንግስት ቦታ አዘጋጅቶ መስጠት ና በተለይ በህገወጥ መሬት ወረራ አመራሩ ተሳታፊ መሆን ነው ሀላፊው መልካም ትምህርትን ከመሪዎቹ ያጣው ህዝብ ልክም ባይሆን እና ቢያስጠነቅቅ ድርጊቱ ግን ቀጥሏል በተለይ በሀገሪቱ ከለውጥ ጋር በተያያዘ የተፈጠረው ግርግር ሌላ ምቹ ሁኔታን ፈጥሯል ከሁሉም ባለፈ ግን በአስተዳደሩ የህግ የበላይነትና በአግባቡ ማስከበር አለመቻሉ ችግሩን አባብሶታል የአስተዳደሩ መሬት ልማት ቢሮ ሀላፊ እንደሚሉት ቢዘገይም ለችግሩ መፍትሄ ለመስጠት ጥረት ተጀምሯል በአስተዳደሩ ካቢኔ ተገቢ ውሳኔ ማሳለፍ የሚረዳ ጥናት እየተጠና መሆኑንም ይህም ከ203 ዓ ም እስከ 2010 ዓ ም ድረስ ያሉ ግንባታዎችን የሚያካትትና በዚያ ጊዜ ላሉት መፍትሄ የሚሰጥ ነው ብለዋል ኃላፊው እንደተናገሩት ከ210 ዓ ም ጀምሮ እስከ ዛሬ ድረስ በመገንባት ላይ የሚገኙት ግንባታዎች እንዲፈርሱና ድርጊቱን የፈጸሙ አካላትም እንዲጠየቁ የማድረግ ውሳኔ መተላለፉን አስረድተዋል አስተዳደሩ ዛሬም ይህንን እያለ ባለበት በዚህ ጊዜ በአንድ ቀን ዕድሜ ያው ምሽቱን ብቻ በመጠቀም ተሰርተው የሚያድሩ ግንባታዎች ቁጥር በርካታ ነው ይሄ ደግሞ የአስተዳደሩ ጥረት ሰምሮ የከተማይቱ የፕላን ከተማነት ታሪክ መቼ ይመለሳል የሚለውን መሰረታዊ ጉዳይ ጥያቄ ውስጥ የሚከት መሆኑን ብዙዎች ይስማሙበታል በሀገሪቷ ያለው የመጠባበቂያ እህል ክምችት ተመናምኗል ተባለ በኢትዮጵያ በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያት የዕለት ደራሽ ድጋፍ ፈላጊዎች በመበረከታቸው የመጠባበቂያ እህል ክምችቱ ተመናምኗል ተባለም ይህንን ተከትሎ 6 ሚሊዮን ኩንታል እህል ከውጭ ለመግዛት ጨረታ ወጥቶ በሂደት ላይ ይገኛል በሀገሪቷ ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሙ ከመጠባበቂያ እህል ክምችት በማውጣት ጉዳት ለደረሰባቸው ዜጎች እርዳታና ድጋፍ ማድረግ የተለመደ ነው ከጥቂት ዓመታት ወዲህ በኢትዮጵያ የተለያዩ አካባቢዎች በሚከሰቱ ግጭቶች በርካታ ዜጎች ከቤት ንብረታቸው ተፈናቅለው የዕለት ደራሽ ድጋፍ እየተደረገላቸው ይገኛል ይህም በመሆኑ መንግስት አከማሽቶት የነበረው የመጠባበቂያ እህል እየተመናመነ መምጣቱን የህብራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል በኮሚሽኑ የአቅርቦትና ሎጂስቲክ ዳይሬክተር አቶ አይደረሱ ሀሰን ለኢዚያ እንደገለጹት በዕለት ደራሽ እርዳታ ፈላጊዎች መበራከት የመጠባበቂያ ክምችቱ ተመናምኗል መንግስት ለመጠባበቂያ እህል ክምችቱና ለአስቸኳይ ጊዜ ድጋፍ 6 ሚሊዮን ኩንታል እህል ለመግዛት ጨረታ አውጥቷል ግዢ እስኪፈጸም ድረስም ለሰብአዊ ምላሹ የሚሆን እህል ከሀገር ውስጥ ዩኒየኖች ፌዴሬሽንና የህብረት ስራ ማህበራት አምራቾችና ግለሰቦች እየተገዛ መሆኑን ዳይሬክተሩ ተናግረዋል ቀደም ሲል ከክምችቱ ለተለያዩ ምክንያቶች በብድር ወጥቶ የነበረው እህል እየተመለሰ መሆኑን ገልጸዋል የመጠባበቂያ ያህል ክምችቱ በተፈጥሮና ሰው ሰራሽ አደጋዎች እንዲሁም በሌሎች ክስተቶች ምክንያት የምግብ አቅርቦት እጥረት ሲያጋጥም ወቅታዊ ምላሽ ይሰጣል በአቅርቦትና ፍላጎት አለመመጣጠን የእህል ገበያ ዋጋ ንረት ሲፈጠርም ገበያው እንዲረጋጋ የሚያግዝ ነው ከሰላም ሚኒስትር በቅርቡ የተገኘው መረጃ እንደሚያመለክተው በተለያዩ የሀገሪቷ ክፍሎች በተከሰቱ ግጭቶች ምክንያትም 27 ሚሊዮን ዜጎች ከኑሯቸው ተፈናቅለዋል በጋምቢላ ክልል 36 የእርሻ ፕሮጀክቶች ጠፍተዋል ይላል የህዝብ ተወኪዎች ምክር ቤት በህዝብ ተወኪዮች ምክር ቤት የገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጋምቤላ ክልል በተለያዩ ፕሮጀክቶች ተሰማርተው የሚገኙ ባለሀብቶች ያሉበትን ሁኔታ ለመመልከት በጋምቤላ ወረዳ በመገኘት የመስክ ምልከት አድርጎ ነበር የቡድኑ አባላት ብድርና መሬት ወስደው ስራ ያልገቡ ብድር ሳይወስዱ ስራ የሰሩ ፕሮጀክቶች መመልከቱን ገልጿል ይህንን ተከትሎም ቡድኑ በጋምቤላ ወረዳ የሚገኙ ስድስት ሳይቶችን የተመለከተ ሲሆን ከስድስቱ መካከል ሁለቱ በትክክል ስራ እየሰሩ እንደሚገኙ ታዝቧል ቀሪዎቹ ግን ስራቸውን በትክክል እንዳልሰሩ ኮሚቴው የታዘበ ሲሆን አንድ ባለሀብት በራሱ ስም በባለቤቱና በልጁ ስም 1600 ሄክታር መሬት ወስዶ ወደ ስራ እንዳልገባ አረጋግጠዋል ባላብቶቹ መሬቱን ከተረከቡ በኋላ የምንጣሮ ስራ ሰርተው ጥላው እየጠፉ እንደሆነና መሬቱ ለታለመለት አላማ አለማዋኑን ተመላክተዋል ለአካባቢው ማህበረሰብ ዘርፈ ብዙ አገልግሎት የሚሰጡ ትላልቅ ዛፎች ያላግባ መመንጠራቸው በአካባቢው ማህበረሰብ ቅሬታን እንደፈጠረ የተገለጸ ሲሆን በክልሉ ላይ ከፍተኛ የደን ጭፍጨፋ እያስከተለ እንደሚገኝ የክልሉ አመራሮች ተናግረዋል ቡድኑ ባደረገው ምልከታ በጥሩ ሁኔታ እየሰሩ የሚገኙ ፕሮጀክቶች 20 ሲሆኑ ያለባቸው ብድር 323 ሚሊዮን 832195 ብር ነው የተለያዩ ድክመቶች ያሉባቸው ፕሮጀክቶች 133 ሲሆኑ 2.9 ቢሊዮን ብር ብድር እንዳለባቸው ቡድኑ በመልከታው አረጋግጧል እንዲሁም እርሻቸውን ጥለው የጠፉ ፕሮጀክቶች ብዛት 36 ሲሆኑ 654 ሚሊዮን 32044 ብር እንደተበደሩ ቡድኑ ይፋ አድርጓል በኢትዮጵያ ብሔራዊ ባንክ የብድር ሁኔታ ትንተና መሰረት በዛታቸው 117 የሆኑ ፕሮጀክቶች የብድር አመላለስ ሁኔታቸው አጠራጣሪ ደረጃ ላይ የሚገኝ ሲሆን የያዙትም የብድር ገንዘብ 25 ቢሊዮን ብር እንደሆነ ተጠቅሷል በሌላ በኩል 44 የሚሆኑ ፕሮጀክቶች በኪሳራ ደረጃ ላይ የሚገኙ ሲሆኑ የያዙት የብድር ገንዘብ ብዛት 92 ሚሊዮን 779464 ብር መሆኑ ተነግሯል የኬንያ አየር መንገድ ዓለም ያገለለውን ቦይንግ 737 ማክስ 8 ሊገዛ ነው በስድስት ወራት ጊዜ ውስጥ ሁለት ከባድ አደጋዎች በኢንዶኔዥያ ና ኢትዮጵያ ያጋጠመውን ከ300 በላይ ህይወት የቀጠፈውን ቦይንግ 737 ማክስ 8 መንገደኞች አውሮፕላን በኬንያ አየር መንገድ ተፈላጊ እንደሆነ ነው የአየር መንገዱ ዋና ሥራ አስፈጻሚ ሴባስቲያን ሚኮሲዝ እንደተናገሩት ያዘዝናቸው 10 ቦይንግ 737 ማክ 8 አውሮፕላኖች ለመረከብ ፈቃደኛ ናቸው አውሮፕላኖቹ የሶፍትዌር ችግር እንዳለባቸው ቢገመትም እንደሚስተካከል ተስፋ በማድረግና በቂ የስልጠና ማዕከል በማደራጀት የኬንያ አየር መንገድ የቦይንግ ቁርጠኛ ወዳጅ ሆኖ ቆሟል ነገር ግን በአውሮፕላኑ ብዙዎች እምነት ተዋል ይህም አየር መንገዱ ዋጋ እንዳያሳጣው ተሰክቷል የበርካታ አየር መንገዶች ሀገራትና የቦንግ 737 ማክስ አውሮፕላኖች ከበረራቸው አግደዋል በአየር ክልላቸው እንዳይበርም አድርገዋል የግዢ ትእዛዛቸውንም አንዳንዶቹ ሰርዘዋል አንዳንዶቹ ለጊዜው ይቆይ ብለዋል የካናዳ ኤምባሲ በአውሮፕላን አደጋ ለሞቱ ወገኖች መታሰቢያ ዝግጅት አካሄደ በኢትዮጵያ የካናዳ ኤምባሲ ሰሞኑን ኢትዮጵያ ውስጥ በአውሮፕላን አደጋ የሞቱትን ወገኖች የመታሰቢያ ዝግጅት በማድረግ አስቦ መዋሉን የውጭ ጉዳይ ሚኒስትር አስታወቀ በኢፌዴሪ የውጭ ጉዳይ ሚኒስትር ቋሚ ተጠሪ አምባሳደር መሐሌት ኃይሉ የኢትዮጵያ መንግስትን በመወከል መልእክት አስተላልፈዋል በአደጋው ህይወታቸውን ላጡ ዜጎች ቤተሰቦችና ወዳጆች እንዲሁም ለካናዳ መንግስት የተሰማቸውን ጥቅ ሀዘን አስተላልፈዋል መጽናናትን ተመኝተዋል አምባሳደር መሀሌት ከፕሮግራሙ በኋላ በተደረገ የችግኝ ተከላላይም ተሳትፈዋል በሚኒስትሩ የአሜሪካ ጉዳዮች ዳይሬክተር አቶ መላኩ በዳዳ እና የሚኒስትሩ ቃል አቀባይ አቶ ነቢያት ጌታቸው በዚህ ፕሮግራም ላይ ተገኝተዋል ካናዳ በደረሰው አደጋ የ18 ዜጎቿ ህይወት ማለፉ የሚታወስ ነው የህዝብና ቤት ቆጠራው እንዲራዘም የውሳኔ ሀሳብ መቅረቡ ተገቢ አይደለም ይላል የትግራይ ክልላዊ መንግስት የክልሉ ንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ ዶክተር አብርሃም ተከስተ በሰጡት መግለጫ እንዳመለከቱት የቆጠራው ስራና በተያዘለት ጊዜ እንዲካሄድ የተለያዩ ዝግጅቶች ሲደረጉ ቆይተዋል የቆጠራ ስራውም እንዲራዘም ያጋጠመው የተለየ ችግር የለም ያሉት ኃላፊው አስቸኳይ ስብሰባ ተጠርቶ እንዲራዘም የቀረበው የውሳኔ ሀሳብ የመንግስትን የአመራር ግልጽነት ጥያቄ ውስጥ የሚያስገባ ነው ብለዋል ውሳኔው ከህገ መንግስቱ ድንጋጌዎች ጋር እንደማይጣጣም ገልጸው ችግሮች ቢያጋጥሙ እንኳን ፈጣን መፍትሄ በመስጠት ስራውን ማስቀጠል ይገባ እንደነበር ተናግረዋል ኢዚያ እንደዘገበው የኢትዮጵያና የዓለም ህዝብ ቆጠራውን እየጠበቀ ባለበት ሁኔታ መራዘሙ ሀገሪቱ የሚኖራትን አመኔታ ሊያሳጣት እንደሚችል ጠቁመዋል በክልሉ ለቆጠራው ስኬታማ ዝግጅቶች መደረጋቸውንም ተናግረዋል የህዝብና ቤት ቆጠራ ኮሚሽን መጋቢ 9 ቀን 2011 ዓ ም ባካሄደው ስብሰባ በግጭት ምክንያት ለተፈናቀሉ ዜጎች ወደቂያቸው የመመለሱ ስራ በበቂ ሁኔታ ባለመሰራቱ ቆጠራው እንዲራዘም የውሳኔ ሀሳብ ማቅረቡ ይታወሳል የዕለቱ ወሬዎቻችን እነዚህን ይመስሉ ነበር መልካም ጊዜ